عليكم ورحمة الله وبركاته. سلام سلام ودوتشي እንዴት ናችሁ እንዴት ከርማችኋል እኔ አልহামዱሊላህ በጣም ደህና ነኝ እናንተም ደህና እንድትሆኑ ዘወትር ምኞቴ ነው ኢንሻአላህ ዛሬ ይዤላችሁ የመጣሁት ስፖንጅ ኬክ ሆኖ ከውስጥ ነጭ ክሬም ከደጅ ቸኮላታና ስትሮበሪ ነው ያለበት እና እንደምትወዱ ተስፋ አደርጋለሁ ኬክን ያዘዘችኝ እንደዚህ አይነት መልኩ ስለጠለበችኝ እንደዛ አርጌ ነው የምሰራው እና እስከመጨረሻው ከኔ ጋር ቆዩ ላይክ ሼር በማድረግ ቻናሌን ተቀላቀሉ በጣም ነው ማመሰግነው አብራችሁን ቆዩ እላችኋለሁ አመሰግናለሁ በጣም